ስሙማ በጣም ኮምፒውተር ያረገኝን ነገር ልንገራችሁ። እኔ ለራሴ ስለከበደኝ ነው። ይሄ አብሯችሁ የሚሆን ወይም ሪሌሽንሽፕ ላይ አብረን ምናምን ምናምን የሚላችሁ ሰው ማለት ነው። እድሜ ወይ በጣም ከፍ ቢል ወይ በጣም ዝቅ ቢል ኮምፕሮማይዝ ታደርጋላችሁ? እኔ ታናሽ ኮን ነው እንዴ? ምን ማለት ነው ታናሽ ኮን? አሳሰቡ በጣም አሪፍ ኮን። እኔ የማይበት ቪው አለ። ለምሳሌ እድሜ ቁጥር ነው፣ ቁጥር ብዬ ነው። ግን ምንድነው ይሄን ቁጥርኛ ማተር የምናደርገው ወይ አፌክት የሚያደርገው ከአንደርስታንዲንግ የሚያይበት መንገድ ማቹሪቲ። ለምሳሌ ችግሮች ሲፈጠሩ ሶልቭ የሚያደርግበት መንገድ ይሄ ነገር ለሷ ወይም ለኔ ምቹ ከሆነ ወይም ደግሞ እሷን ሳያት ኳሊቲ የማገኝባት ከሆነ እሷም ደግሞ እኔ ላይ ኳሊቲ የማገኝበት ከሆነ ኤጅ ዲፍረንስ አይኖርም። ለምሳሌ ኢማኑኤል ማክሮን መመልከት ትችላላችሁ። የፈረንሳዊ ፕሬዚዳንት 39 ዓመቱ ነው። እሷ ደግሞ 64። ግን በሀሳብም በኢንተረስትም ተግባብቶ ይኖራል። እንትን አይደለም ስቴጅ ሆነ አሁን ቁጥር ነው ብዬ ነው ጀምሮ ባለሰ ይሄ የሮያሊቲ ምናምን ነገር ላይ ያሉ ሰዎች የተዘጋጀ ሜሬጅ ነው የሚያገቡት። ላይክ እንደ ሀብቱ እንዳይሸር ዝምድናው እንዳይርቅ ምናምን ማለት ጣይቱ ምናምን ምክር ማየት እንችላለን። ይሄ እንትኑ የተመቻቸ ሆን ተብሎ የሚደረግ ሜሬጅ ነው እንጂ ምንም ቁጥሩም አይመጣም ምንም ምንም፣ ሌሎች ኬሚስትሪዎች ናቸው የሚሉት። እኔ ግን እያልኩ ያለሁት ማለት ወድጄው ብዙ ነገሩ ደስ ብሎኝ ምናምን ምናምን፣ ግን በጣም እሱ እድሜው ዝቅ ካለ ስቲል ሁሉ ነገር ኖሮት ማለት በጣም ስቲል ዝቅ ካለ ፕራክቲካል ነው። ያው መሬት ሲወድ እኔ ማግባት እንፈልግበት እድሜ እና እሱ ማግባት እንፈልግበት እድሜ፣ እሱ የሚያዝናናው ነገር እና እኔ የሚያዝናናኝ ነገር፣ እኔ ኦልሞስት ያለፍኳቸውን ነገሮች እሱ ገና እየመጣባቸው ነው እና ምኑንም ያህል ላይ ብንስማማ ማለት ነው። እና ለእኔ አይከንት ማለት ማየት የምችል አይመስለኝም። ጭር እዚህ ጋር ያልተስማማው እድሜያችሁ ሳይሆን ማለት ነው፣ አስተሳሰባችሁ፣ ውሏችሁ ምናምን የእድሜው ፋክተሮች ነው። የእድሜው ፋክተር እድሜ ብቻውን ሲሆን አንድ ሰው ለምሳሌ ስናበሱ ምንድን ነው እድሜ ሲሆን እድሜ ብቻውን ነው መታየት ያለበት። እኔ 28 ዓመቴ ነው እሱ 24 ዓመቴ። ለምሳሌ ነው ቁጥር ነው እንዴ? ነው ቁጥር ነው እድሜ ሲሆን ለምሳሌ አሁን ያልሽው ስለሚለያየ ነው። አንቺ ያልሽው እኔ የሚያዝናናኝ ነገር እሱ ያዝናናው፣ እኔ ያለፍኩበትን ነገር እሱ አላለፈው። እድሜው እድሜ ከሚፈጥረው ኤክስፒሪየንስ የምታደርጋቸው ነገሮች ናቸው። በነገራችን ላይ እኔ በእኔ እምነት ሰው በ20 ዓመቱ እንደ 60 ዓመት ሰው እንደ 80 ዓመት ሰው ማሰብ ይችላል። ካነበበ ከሰማ ምክር የሚወድ ከሆነ አካባቢውን የሚያስተውል ከሆነ መብሰል ይችላል። እድሜ ለምን ይችላል? በተመሳሳይ 60 70 80 ዓመት ኖሩት እንደ ህፃን ልጅ ከዛም በታች የሚያስብ ሰው ያጋጥማል። ስለዚህ ለይልኝ፣ እኔ አሁን አልገባኝም። አንቺ አልተግባባችሁም ወይስ እድሜው ብቻ ላይ ወይም ደግሞ ይሄ አሁን ያልሽው ብስለቱ አሳሰቡ ምናምን ኖሩት እድሜው ብቻ ዝቅ ስላለ ነው ረስ ማለት ነው? ለኔ ነው ብዙ ነገሮች አብስለት ሁሉ ነገሩ ጥሩ ሆኖ ማለት ነው። ግን በጣም የጋፉ ይሄ ትልቅ ጋፉ የሚመስል አይነት ነገር የለም። ለምሳሌ ሶሻል ሚዲያ ላይ የምናያቸው ብዙ ሰዎች አሉ ላይክ በጣም ደስ የሚመስል ሪሌሽንሺፕ፣ ግን ለኔ የሚሰማኝ ውስጤ ሰም ዴይስ የሆነ ጋፕ የሚፈጠር አይነት ስሜት ይሰማኝ ላይክ የሰባት አመት የምናምን አይነት ልዩነት ምንድነው ብታረጊ ማለት ማሳ አንቺ ላይ ማለማቃ ፎሎ ምን ችግር አለ? አንቺ ላይ ጉዳት ካላመጣ ምን ችግር አለ? ነው ሴቷ ተልቃ በጣም በሚገርም ሁኔታ ሰሞኑን አንድ ኢኮኖሚስት የሚባል መጽሔት ታውቂዋለሽ አይደለም? እነሱ ጥናት አድርገው ነበር እና ይሄ የኤጅ ጋፕ በዓለም ላይ ምን ይመስላል የሚለውን ሲያዩ ሴቶችና ወንዶችን ያዩት እና ሴቶቹ ኤጅ ጋፕ ባይኖር ይመርጣሉ፣ ብዙ ኤጅ ጋፕ ባይኖር ይመርጣሉ የሚል ነገር ነበረ። ወንዶቹ ግን ሞር እያደጉ ሲሄዱ ላይ ከ50 60 ሲደርሱ የበለጠ የሚፈልጉት ትንሽ ልጅ ላይ 20 25 እነዛ ነው የሚል ነገር አለ እና ይሄ ጥናት ነው። ሰው ምንድን ነው እዛ ጋ የሚለው ሴቶቹ ኢኳሊ በእድሜም በብስለትም በምንም ተመጣጣኝ ቢሆን ደስ ይላቸዋል ይላል። ወንዶቹ ደግሞ ሞር ማቸር ሲሆኑ እና ገንዘብ እያገኙ ሲሄዱ ትንሽ ሴቶች ላይ የማተኮር ነገር አላቸው የሚል ነገር አይቼ ነበር። የብዙ ሰዎችን አላውቅም፣ ግን እኔ በማውቀው ወይም ጓደኞች የአብዛኞቹ ሴቶች በእድሜ ከፍ ያለውን ይፈልጋሉ። አሁን እሷም ያለችው ስሜት ከዛ ጋር የሚያያዝ ይመስለኛል። ወንዱ በእድሜ እንዲበልጥ ይፈልጋሉ። እሱ ስሜት ምናምን የሚታክ ሁኔታዎች የሚታከሉበት ይመስለኛል። ሁኔታ ለምሳሌ ሰው በተክለ ቁመናው ስትገመግቢ 50 ዓመቱ ሆኖ ጂም የሚሰራ ራሱን የሚጠብቅ ምናምን አለ። በ30 ዓመቱ ደግሞ ራሱን ጥሎ ወይም በሰውነት ክብደቱ ትልቅ ሰው የሚመስል ሰው አለ። ስለዚህ ሞር ኦፍ ኤጅ አይመስለኝም። ሴቶች አብዛኛውን ጊዜ የምትፈልጉት በእድሜያችሁ ከፍ ያለውን ነገር ነው ካልሽው ማለት ነው። ጥናቱ ምን እንደሆነ ስላልገባኝ ነው። ማቹሪቲ ላይ እኔ ማቹሪቲ ላይ ነው ማተኩር። ሲጀመር ማለትም የሆነ ሪኳየርመንት የለኝም። አሁን እሷ እንዳለችው እድሜው አነሰ በዛ ምናምን እኔ ጋር የሚፈጥረው ምንም ጉዳይ አይደለም። እድሜው ከፍ አለ ዝቅ አለ፣ ጥቁር ነው ነጭ ነው ምናምን፣ አጭር ነው ረጅም ነው እኔ ጋር ምንም የማይሰሩ ነገሮች ናቸው። ለምን ብትለኝ
ከምንም በላይ አንተ ሊስበኝ የሚችልው ነገር ሲጀመር ሲቀርብ አይምሮ በቃ የምታስተሳሰብ ነው እኔ ከምንም በላይ የሚማርከኝ የሚገዛኝ እሱ ነው እና እኔ አሁን በጣም ብዙ ጓደኞች አሉ የኔ ኩያዎች የኔ ታናሾች ወንዶች ለምሳሌ ልንገራችሁ በስነ ስርዓት ላይክ በነሱ እድሜ በቃ ብዙ ጊዜ አስተሳሰብን ከእድሜ ጋር ስለምናገናኘው ነው በነሱ እድሜ በቃ ያደርጉታል ብዬ የማላስበው ነገር በጣም ያደርጋሉ ማለት ነው በስለው ታገኛቸው ይላል እኮ አባባላችንም ተማር ያለው በ40 ተማር ያለው በ40 አመቱ ማይናርምና አሉ በቃ እኔ 10 አመት 20 አመት ዲፈረንስ ያላችሁ ሰዎች እንደዚህ ከነሱ የማልጠብቀው ነገር ነው አንዳንዴ የማየው ማለት ነው ግን ለኔ እድሜ ቁጥር ነው አባውት አስተሳሰብ ለኔ አስተሳሰብ ነው ከምንም በላይ ጋር ተመሳሳሽ ማለት ነው ግን ዞሮ ዞሮ ለምሳሌ አንዲት 20 አመት ልጅ እንበል 60 አመት ሰው ወደደች አገባች ከዛ በኋላ ግን ህይወቷ ላይ በጣም ብዙ ቻሌንጆች ይኖርባታል ብዬ ነው የማስበው ከ60 አመት በኋላ የተለያዩ በሽታዎች ሊመጡ ይችላሉ ልጆች ይወለዳሉ ሜቢ አባትየው ከልጆቹ ጋር አብሮ ማይሮጥ ምናምን ሲሆን ሳይሆን ልጅን ማያጫውት አዎ የሚያሳድረው ተጽዕኖ ሊኖር ይችላል ከዛ በኋላ እሱ 70 አመት ሲሆን እሷ 30 ነው የሚሆናትና ገና አለች እሷ ገና መውጣት መሮጥ ትፈልግ ይሆናል ያን ጊዜ እሱን ቁጭ ብላ ታስተማማለች ገና አምናበት ማይገባችሁ አምናበት ከሱ ጋር ሲጀመር ደስተኛ ነኝ እንደዛ አይነት ጥሩ ህይወቶች ይኖሩኛል ብላ አስባ ነው ከሱ ጋር የገባችሁ ለኔ ደሞ እኔ ደሞ የሚታየኝ እንደዛ እኔ አክቹሊ ወደታች ነው ብዙ ወደ ላይ ይሄ በጣም ላውድ ያለውና ነው በጣም ላውድ ያለውና አሁን እንደዚህ የ35 አመት ልጅ እና የ60 አመት ሰውዬ ልጅንም ማስጠናም እንቅልፉን ይተኛል ያስጠናው ማለት ነው እድሜ የሚያመጣቸው ነገሮች ሞር ላይፍ ውስጥ ኢንቮልቭ ማድረግ ሲጀምሩ ይከብዳል አይኑ አሉ አቃሉ 50 አመት ሆኖ ይሄ ፊቲዮኑ ከተሻለ ከወጣት በተሻለ የዘመኑ ምናምን ዩአንቺ አንደርስታንድ የሚያደርጉ አው ሰው ፊት የሚቀርበው ይሄ አለ አይደለ እንደሱ አይነት ሰዎች አሉ ግን ስቲል ደግሞ እኔ አሁን ምፈራው ያለሁት አሁንም የታናሽን ስላችሁ ላይክ ወርታችሁ ወረደው ታናሽን ዴት ማድረግ ምንም ያህል አሪፍ ቢሆን ማለት ነው ዴት አላረግም ስል ወይም ደግሞ ይታየኛል ማለት ስንነሳ መጀመሪያ ስንነሳ ስትሆኛ አብረሽ ትልቅ ነገር ነው ማለት ነው አገባዋለሁ ኦር ሳምቲንግ ኦር ቢሰራ እንትን ቢሆን ትልቅ ሪሌሽንሺፕ ይሆናል ብለሽ እና ምን አስበሽ ነው እንትን መሬት ላይ ያለው ነገር ደግሞ እውነታውን ካወራን ማለት የወንድ ልጅ ጎልደን ኤጅ ብዬ ነው የማስበው ላይክ 28 እስከ 33 አመቱ ላይ ድረስ ባለው ውስጥ ነው እዛ እድሜ ላይ እስከሚመጣልኝ ድረስ ያው የኔ ኦፒኒየን ስለሆነ ነው ዳታ ይሄ ጥናት ምናምን የለውም ግን እዛ እድሜ ላይ እስከሚመጣ ድረስ ወይም እዛ እድሜ ላይ በዛ በማቹሪቲ አንቺ በምትታስኪ በምትፈልጊው መንገድ እስክታመጪው ድረስ ገና ኦቨርላፕ ያረጋል ብዬ ነው የማስበው ማገዶ ይፈጃል ትንሽ ኖርማሊ ካንቺ ጋር መቃረብ ነው መሰለሽ አባቶቻችን ሴት ልጅ ካላቸው ምራቁን ወጥ ያለ ሷግብ ይላሉ በተለምዶ ማለት ነው ምን ይመስልሃል እኔ አመሰለ እኮ ማስተሳሰብ ብዬ ነው ማሰብ ለምንድን ነው ሰዋቸው ወጠጤ እኮ ነው ይሄ ማስተሳሰቡ ነው ምክንያቱም የ20 አመት ጄኔሬሽኖች በብዛት 20 አመት ያሉ ጄኔሬሽኖች በብዛት ነገሮችን የሚያይበት መንገድ አንደርስታንዲንጉ ማቹሪቲ ገና ያልበሰለም ዘሉ ያልጨረሰ ፋሽን ላይ ወይ የሚከተል ስለ ህይወት የማያስብ አይነት ስለዚህ አባቶቻችን እንደዛ አይነት ነገር የሚጠቀሙት ከብስለት ጋር ካስተሳሰብ ጋር ስለሚያይዙ ነው እንጂ ብዙ አይመስለኝም ሲጀምር ወንድ ልጅ ለራሱን በፋይናንስ ማዘጋጀት አለበት ፕሮቫይደር ነው ሁልጊዜ አዎ ፕሮቫይደር መሆኑ ላይክ ልጆችን ማሳደጉ ሴት ቤት መቅረቷ በእኛ ትራዲሽን ውስጥ እስካሁን አልቀረም ስለዚህ ወንድ ልጅ እድሜውን ገንዘብ በመስራት በመማር የተወሰነ ገፋ ያደርጋል ያብሻላ በዛ ሂደት ውስጥ ይበስላል ይማራል ኃላፊነት ይቀበላል አንቺ እንዳልሹ ደግሞ ላይክ ይሄ በወጣትነት እድሜ ማረግ ያለባቸው ነገሮች ጫርቶ ስለሚመጣ ተመረጭ ነው ይላሉ ትልልቅ ሰዎች እኔ ግን ከጠየቅሽኝ ሰው እድሜንም ምንም ነገር ኮንሲደር ሳያደርግበት መጀመሪያ ስሜቱን ነው ማዳመጥ ያለበት አዎ ስሜት በጣም ማተር ያደርጋል ለምሳሌ በዛ የ60 አመት ሰው ልጅ ብታረክ አላማዋ አሁን በእኛ ዘመን አይ እኔ በእኛ ዘመን በጣም ጆሮአችን ተበላሽቷል ሴቶች ሆን ብለው ሀስል ለማለው በቃ አገባለሁ አንድ ልጅ ወልዳለሁ ባልወልድም ችግር የለውም ሌጋል ነገር ይኖረኛል ከሆነች ወራት ወይ አመታት በኋላ የሆነ ገንዘብ ይዤ እወጣለሁ የሚፐርፐዝ አለ ብዙ ጊዜ ኤጅ ጋፕ ዲፍረንስ ሲኖር ማለት ነው ሌላኛው ግን ምንድነው ልክ አሁን ለምሳሌ በእኛ በእናቶቻችን ዘመን ደግሞ ካየሽው እድሜያቸው ትንሽ ነው ከነግ ሲነግሩሽ አንተን በ18 በ19 አመቴ ነው ያለው አባቶችን ደግሞ ስለያቸው እድሜያቸው በጣም ሰፊ ነው ያ ንጹህነት ነበረው በቃ እናት ለመሆን ሚስት ሆኖ ተሰጥቷል የሁለቱ ላይክ የሁለቱ ዘመን ልዩነት ይሄ ነው ብዬ ነው የማስበው ግን እኔን ከጠየቅሽኝ 40 አመቷ ነው 30 አመቷ ነው 50 አመቷ ነው አይደለም ዋናው ነገር መጀመሪያ ወዳታለሁ በነገራችን ላይ የማንወደው ሰው ቢበስል ምን ያደርግልናል ሲሪየስሊ ምን ታረጋለሽ ስሜት ለሌለ ሰው ለመጓደዱ ነው እኮ ያው ማለት ስሜት ሲኖርሽ ነው
አንድ ሰው ትውጃለሽ አይደል? ከዛ ደግሞ አብሮኝ ለመሆን ይችላል ወይ? አብሮኝ ቢኖር መኖር እንችላለን፣ አብሮ የሚያኖር ነገር አለን የምትዩ ከመውደድ በኋላ አንድን ሰው ሳትወጂው ዝም ብለሽ እድሜውን ብታስቢው፣ መብሰል አለመብሰሉን ብታስቢው፣ የጊዜ ማባከን ነው ይሄ ነው። ቤዝ ማድረግ አለብሽ እኮ ይብሽ። አሁን በነገሮች ላይ አንቺ ዲፋይን አላረግሽልን፣ ሁለት ነገር ነው ያረግሽልን። ሁለት ነገር አላረግኩም። መስፈርቱ ወደውም በቃ በወደውም የቱንም ያህል ጥሩ ነገር ቢባልም ሰምሃው ሄዶ ወይም ደግሞ ሌላም ሰው ላይ አይቻለሁኝ። በጣም ዋጋ ልትከፍል ገባች፣ እሷ ገባች፣ ዲሳይድ አደረገች። ኢትዮጵያ ኤጅ ነምበር ምናምን ገባች። በጣም መዋደዱ አለ፣ በደንብ ብዙ ነገራቸው ተጣጥሟል ምናምን ምናምን አይደል? ብዙ ደግሞ ሌላ ያልተሰሩ ነገሮች ማለት ሲሄድ ሲሄድ ፕራክቲካል እየሆነ ሲመጣ ያው መሬት ላይ ያለውን አይደለም የምናወራው፣ ኢማጂነሪ አይደለም እኮ አይደል? የምንኖረውን ነገር ነው የምናወራው። እሱ ላይክ እድሜ ጊዜ የሚያመጣው ጊዜ ሲወስድ ወይም ሲኖር የሚያገኛቸው ኤክስፒሪየንሶች አሉ። ጊዜ እሷ ያለፈችበት ማለት ነው። እሷ ደግሞ ጨርሳ እየጠበቀችው ነው። በዛ ላይ ይባላል አይደለ አባባል፣ ሴት ልጅ ቶሎ ማቹር ትሆናለች ምናምን ነገሮች፣ ቤት ውስጥ ሪስፖንስብል ስለሆነች ብዙ ነገሮች አሉ ብቻ። እና እነሱን ነገሮች እያስተካከለች ሺ ከንት በቃ ከሆነ ሰዓት በኋላ ከበዳት በጣም ቴራፒ። ይሄ እሱ አስተካካይ እሱ ነዋሪ ተስተካካይ ሆኖ ላይሆን ግን ይችላል። አልተጋቡም እኮ ሪሌሽንሽፕ ላይ ነው የምልሽ። እና ያ እኮ አይምሮ ውስጥ ያለ ኤክስፔክቴሽን ነው። አሁን እሱ ቅድም እንደሱ እንዳለው ማለት ነው ፕሮቫይድ ማድረግ አለበት ብላ ስለምታስብ እና ወንድ ልጅ ብላ ያስቀመጠችው ነገር ስላለ እዛ ነገር ውስጥ ፊት ማድረግ ስላልቻለ ነው እሷ እየከበዳት የመጣው። ፕሮቫይደር ስትቀይሪ ወንድና ሴት ስታደርጊው እኮ ስ ኖ ፕሮቫይደር ብቻ ሳይሆን ባል የሚለው ነገር አለ አይደለ? ነው አሁን የፕሮቫይደር የማድረግ ያለማድረግ ስለ ፋይናንሻል ነገሩ ትታዩ እና በኢሞሽን በሶሻል እንትን ምናምን መብቃት የሚባል ነገር አለ ማለት እያወራሽ አለመግባባት ኮመን ነገር ሲጠፋ ወይም ደግሞ አንቺ የምታስቢውና እሱ ሲኖር ነው የምልሽ። መጀመሪያ ማ ተወጇለሽ ሲል እንደዛም ሆኖ ማለት ነው። ወንድ ልጅ ቅድም እነሱ እንዳሉት ራሱን የሚያበስልበት ደረጃ ከደረሰ ምንም ችግር የለውም። ለምሳሌ ኒክ ጆናና ፕሪያንካ አሉ አይደለም? ሬድ ኬዞችም አሉ አሉ እኮ ምን ሶሳይቲ ነው የሆነ ሞልድ አድርጎ የሚያስቀምጠብሽ ነው። ሰው ሪሌሽንሽፕ ውስጥም ትዳር ውስጥም ያለቀ ነገር መጠበቅ የለበትም። ይገባኛል። የሚያልቅ ነገር የለም። ዛሬ ጀምረሽው በምናብ የምንኖረው ነገር የለም። እንዴት እንደዛ ላስብ ይችላል? እሱ እንኳን አይደለም እያልኩ ያለሁት እድሜዋ ከፍ ያለ ሴት ብትወድ አሞኬ ነው የምትለው። ስሜት ካለኝ በቃ ሁሉንም ነገር የሚሰራው እሱ ነው። አንድን ሰው መጥፎ የሚያደርገው ወይም ደግሞ አንድን ሰው እንድትሸሹና እንዳትሸሹ የሚያደርገው ሌላ ፋክተር አይደለም። መጀመሪያ መውደድ ነው። ከወደድሽው አንድ ሰው ላይ ኢንቨስት ታደርጊበታለሽ። በትዕግስት የምትፈልጊበት ቦታ ላይ ታመጫዋለሽ። ገብሻላ? ግን ስናወራው አንድ ሰው እድሜው ትንሽ ነው ብለን እንጀምራለን ወይስ ከፍ ነው ከፍ ብሏል ወይስ ብለን ኮንፈርሜሽን ሰጥቷል? ሲጀመር ሙድ ከሚገጥም ሰው ጋር ነው አብረህ የምትሆን። አሁን ለምሳሌ ትልቅ ሰው ሆኖ እኮ መጥቶ በደንብ ያለ አይደል አንተ ከምታወራው ጋር እኔ ከኔ ላይፍ ስታይል ጋር ማሄድ ነገሮችን ሊያወራኝ ይችላል። አንግባባ እንችላለን። እኔ ነገሮች የሚጀምሩት ከመግባባትና ከመተዋወቅ ነው ብዬ ነው የማስበው። ከዛ ላይ ነው እያደገ ጓደኛ ከሆነ በኋላ እያደገ ሌላ ፍቅር ምናምን የምትዳር የሚለውን ነገር የምታስበው። ሶ እኔ የ60 ዓመት መጣ 50 ዓመት መጣ 20 ዓመት መጣ አብሬ ቁጭ ብዬ እያወራሁ ኮኔክት ካደረግኩኝ ከሱ የሚለየኝ ነገር እስካልመጣ ድረስ አብሬው የምሆንበት እንትን እየጨመረ ነው የሚሄደው። ቲጂ እንዳለችው ግን እንደ ሀሳቧ እድሜ ትንሽ አነስ ያለ ወንድ እንደዚህ ካጋጠመኝ እንደ መስፈርት እሷ ተናግራለች። ግን አያጋጥመው እሱ ኖርማሊ የሚጠቀመው እንደናንተ ተሰብሮ ኖርማሊ ምንም ፎከስ አላደረግ። በመጀመሪያ በስሜት መጣጣም አለብኝ አይደል? መዋደድ አለብኝ። ከዛ ደግሞ ይሄ ብስለት ምናምን ነገር ያለው ይመጣል። አሁን እኔና ሚስቴ አንድ ላይ ስንኖር ስንዋደድ የሆነ ኳሊቲ ስላለኝ ወይ ደግሞ ስላላት አንድ ላይ ሆኖ ዊች ኢዝ ግን አሁን እድሜያችን ሲጠና ብዙ ጋፕ የለን። እሱማ ጥሩ ነው። ብዙ ጋፕ የለን። ኢቨን የኔ እድሜም ሊያንስም ይችላል። ነገር ግን እሷ መርጣኛለች፣ ፒክ አድርጋኛለች። ይሄ ሂውጅ ነው። ሂውጅ ዲፍረንስ ይኖራቸዋል። ላይክ የሰባት የስምንት ይሄ ከሆነ ጀነሬሽን ሰባት እና ስምንት ትንሽ ነው። ኖ ወንዱ እኮ ነው የምልሽ እኔ። ለሴት እና ወንዱ አንሶ ሴቷ ከፍ ብትል ማለት ወደ ላይ ችግር የለብኝም። ይሄ በጣም የበዛው አይነት ካልሆነ ማለት ነው። ወደ ታች ግን ሴቷ በጣም በልጣ ከዛ በኋላ የፕሪያንካን የሆናን ባል ነው ኤክሰፕሽናል ናቸው ነው አይደለም? ብዙ አሉ። በቃ ባሰሰባቸው በጣም ነው ደስ ነው ማለት ነው። ደረገም ሶሳይቲ ውስጥ ለምን እንደሱ አይነት ጋብቻዎች አሉ? እንደዚህ ያልተቀበለው ማለት ነው። ሶሳይቲ ነው የሚቀበለው። ሲጀምር ሰው ሪሌሽንሺፕ ብዙ ጊዜ ሰዎች አብሮ የሚሰሩትን ሰው አብሮ የተማሩትን ሰው ምናምን ወዴት የምናደርገው አረ አጋጣሚዎች የሚያገናኙ ማለት ነው። ኮኔክሽን ውስጥ የሚፈጠረው ኮመን ነገር የምታገኘው በምንም አይነት ሚንስ ብቻ አብረን የምንውላቸው ሰዎችና ልንግባባቸው የምንችላቸው ሰዎች ናቸው። ኤክሰፕሽናሊ ግን በኤጅ ኢሹ ብዙ ጊዜ የሚሆነው ቅድም ያወራ ነው ቤዚክ ነገር አለ።
የፋይናንስ ኢሹ ቤዝ የሚያደርግ ሪሌሽንሺፕ ብዙ ጊዜ ታየሽ እንደዚህ አይነት ሰዎች ኤጅ ምናምን ማተራቸው አይደለም መብሰል እድሜ ምናምን አይደለም ፎከስ ያደርጉበት ኢሹ አለ ያቺ ገንዘቧ አዎ ብዙ ጊዜም ካየ ነው ማለት አሁንኛ አብዛኛው ጊዜ ከተማው ላይ እድሜው ከፍ ያለ ወንድና እድሜው አነስ ያለ ሴት ስንም ምንድነው የምንለው ያው ኦላው እናነሳው ነገር አለ እናነሳው ኢሹ አለ ስለዚህ ቤዚካሊ መሆን ያለበት አንቺ ኢንቴንሽንሽ እድሜን የምታይበት ፐርስፔክቲቭ እድሜን የምትፈልግበት ፐርስፔክቲቭ ከስሜት ይነሳ ከዛ በኋላ ደግሞ መውደድ የሚለው ነገር ካለ ስሪበት ልፊበት ያለቀ ነገር አሁን ምንድነውኛ በቃ ነው ያለቀ ያለ ነገር ማለት ነው ፕሮሰሱ ላይ ኮን ፊልም ያረጋው ያውን ያልኩት ፊልም ካረጋማ በነገራችን ፊልም ካረጋማ አሉንም ነው እሱ ዘጋለው ነገር ማለት ወደዋለችኩ ወደው ገቡ መዋደድ አይደል ያልከኝ የተዋደዱ እኔ ያልኩ ያለው እኔ መዋደዱ ኖሮ ሰምሃው የሆነ ያህል ጊዜ ላይ ሄዶ ኮመን ነገሮቻችን እየተለያዩ እንደሚመጡ ታስምክነያችሁ እያስቀመጥኳችሁ አይደለም? አዎ። ብስለት አንሷቸው አይደለም እናም ሰው ቤት ውስጥ ሌላ ነው ስራ ቦታ ሌላ ነው ፕሮፌሽኑ ጋር ሌላ ነው። የብስለት ኢሹ ቤት ውስጥም በትገቢ ማለት ነው በጣም በሳል ነው በጣም ብዙ ነገር ያቃል ይሄን ነገር ሊያረጋ ይችላል የምትዩ ሰው ወርቆ ታገኛለሽ። ያስ ገለኔ ስለዚህ የሆነውን ነገር ለምሳሌ እያየሁት ሰባት እና ስምንት አመት ማለት እኮ የጀነሬሽን ጋፕ ነው። እኔ ትምህርት ቤት ስገባ እሱ እየተወለደ ነው አንደኛ የአንደኛ ክፍል ስገባ ማለት ነው። ወጂ የአንድ ጀነሬሽን ይሄ የሆነ ያህል ጋፕ አለው ማለት ነው። ለሴቷም እንደዛ እስከ ሰባት አመትሽ ሰው ቤተሰብ ካልሰራበት ካላነበበ ምናምን እኩል አሳሰብ ላይ ሰው ይደርሳል። አንዱ አለማውራት አንዱ የማውራት ነው ልዩነታቸው። አንድ ህፃን ለምሳሌ አሁን ምን ያያችሁ አሉ አይደል በየሶሻል ሚዲያው ህፃናት እና ሙልክ እሷ የሷ ሐሳብ እኔ አይ ቲንክ የተረዳሁት መሰለ ብትወደውም ልጁ ቢበስልም አይምሮ ከፍ ቢልም ምንም ያ ሁሉ ኳሊቲ አመዋልቶ ግን የሆነ ሰዓት ላይ አብረን እየኖርን የሱ እድሜ ሲጨምር ማይሚን የኔ እድሜ ሲጨምር ወይ የሱ ሲያንስ ወይ እሱ የሱ ሲጨምር ወይ የሷ ሲያንስ የሆነ ሰዓት ላይ ኒስ እንደራረገ ጋፕ ይኖራል ይኖራል የሚል ሐሳብ እና እሽ ከኢሞሽን ያልፋል ነገር አንቺ ማስተካከል ትችያለሽ ስንቱን ታስተካክላለሽ ማስተካከል ወደ አንቺ መምጣት ትችያለሽ እንደ አንድ ወይ ነው የምነግርሽ እኮ ታስተካክላለሽ ለምሳሌ እኩያችንን ስናገባ ወይም የሆነ ያህል የሚበልጠንን ሰውም ስናገባ እኮ ልዩነቶች እኮ አሉ የተለያዩ ፍጹም አይደለም እና ምን እንደዛ ነው ያሉትን ችግሮች እኮ ታውቃለህ እንደ ሴት ኢቭን አንደርስታንድ ማድረግ ወይም የሴትን ሳይኮሎጂ አንደርስታንድ ማድረግ የሚከብዳቸው ወንዶች እኮ አሉ አብዛኞቹ ስፔሻሊ ማቹ ድካል ከዚህ በለጠ ያሳሰበኝ ያለው ነገር አሁን ላይ ፍቅረኛሞች ሊጋቡ ሲሉ የሚፈራረሙት ነገር ንብረቴ ነው የሚለው ነው ነገር ያሳሰበኝ ያለው ትክክለኛ አይደለም እነቴ ነው ትክክለኛ ነገር ነው ትክክለኛ ነገር አይደለም ለምን ምክንያቱም ማለት ነው ከጋብቻ በፊት ያፈራችሁ ንብረት ይኖራል አይደለ እቺ ሴትዮ ወይም ይሄ ሰውዬ ከጋብቻ በፊት ያፈሩትን ነገር የራሳቸው እንደሆነ አድርገው ማስመዝገብ እኔ በጣም አዋቂነት ነው መሰልጠን ነው የምለው ማናቸውም ነገር ሊከሰት ይችላል በትዳር ውስጥ መፋታት ሊኖር ይችላል ሞት ሊኖር ይችላል ብዙ ነገሮች ሊከሰቱ ይችላሉ ስለዚህ በዛ ጊዜ የሚከሰቱ እነዚህ ምስቅልቅል ነገሮች እንዳይኖሩ በስነ ስርዓት በህግ እነዚህ ነገሮች መጻፉ በጣም በጣም አዋቂነት ነው ባይ ነው። ስለዚህ ግን ጥያቄ ያለኝ ማለት አንድ ሰው ማለት የምሬ ነው አንድ ሰው መጋባት ደረጃ ላይ ሲደርሽ ማለት ላይክ እንደ አንድ ማሰብ ጀምረሻል ለኔ የሚሰማኝ በቃ ጨርሰዋል ሌላ ሁሉ ኤክስትራ ፋክተር ሙሉ ትተውሻል አይደለ ስለዚህ በመጀመሪያ ደረጃ እኔ ወረቀት ብሎ ፊርማው ነው የማይገባኝ የመጀመሪያ ማለት የምን ውል መያያዝ ነው ማለት አግሪመንት ይሄ ንግድ አይደለም የምትጀምሪ ወይም ደግሞ ቢዝነስ አይደለም የምትጀምሪ አይደለ አይደለም ትዳር ራሱ በጣም ትልቅ ተቋም ነው ይኖራል ኖ ይኖራል ግን መጀመሪያ እንደ ፕራዮሪቲ ስታመጪ ለኔ የትረስት ኢሹ ኢንሴኩሪቲ ምናምን ነው እንጂ የሚታየኝ ከዛ ሰው ይጋር እዛ ስቴጅ ላይ ለደረሰ ቢያንስ ኢሞሽን አለ አይደል በዛ ሰዓት ኦብሰስድ የምትሆኝባቸው ነገሮች እነሱ ፍቅሮቹ እንኳን እንዴት አይ ማለት ብላይንድ አያደርጋቸው ስለዚህ ይሄ ኦብሰሽን የምትሉት ይሄ ፍቅር ምናምን የምትሉት ነገር ስለዛ ኢሉዥን ባነጋቸው እንት ልበልሽ ከሷ ጋር ወያይዘሽ ላይ ተመለሻለሽ አይ እኔ የሚገርመኝ ሲጀመር ለምንድን ነው ይሄ አግሪመንት የሚለው ነገር ሐሳቡ ራሱ የመጣው እኔ ሐሳቡን ካመጣሁት ወይም ደግሞ ባለቤቴ ሐሳቡን ካመጣው
በምን ላይ በምን ምክንያት ነው ተነሳስቶ ሲጀመር ይሄን ሐሳብ ነው? ምክንያቱም ፍቅር የሚባለው ነገር እንደምታስበው መጽሐፍ ላይ እንዳለው ፕሪንስ እና ፕሪንሰስ ሆነው ተጋብቶ ለዘላለም ኖሩ የሚባለው ነገር ተረት ተረት ስለሆነ ነው። ስለዚህ ኖ anything could happen ብለሽ ማሰብ አለብሽ። በትዳሩ ስትገቢ anything could happen ግን እንደዛው አስቀምጠሽ ታውቂ ቢያንስ ነው ይውላችሁ ኖርማሊ ይሄ ምንድነው ስሙ ከትዳር በፊት የሚደረግ ስምምነት ለኔም ከመስራ ጋር ምስማው እንደ አንድ አዋቂነት ነው ለመሰላችሁ በጣም ብዙ አጭበርባሪዎች በስተዋል በጣም አጭበርባሪዎች በስተዋል ይሄ ወንድ እኮ ላይፊን ሼር አድርጎ ሰንት በራሱ ላቡን ጠብ አድርጎ ስንት ንብረት ያፈራውን ንብረቱን ለመካፈል ለምትገባ ሴት አለች ጥቅለል አርጋ መጥታለች ዊቺዝ ከአንድ አመት ከሁለት አመት በኋላ በማይጣላ ትጣላና ትፋታለች ብቻውን ሰውየው እየለፈለፈ ይላል ስለዚህ ቢዝነሱን እንዴት ራላርግ ብሎ ለምን ይጨናነቃል እንደ አንድ ስምምነት ይሄ ነገር ሀፕን ያረጋል በሚል ይሄ ምን አለ መሰለሽ ግራውንድ ላይ ትረስ በጣም ትልቅ ይሹ ነው አይደል ተማምነው ምናምን ድሮ ቀረ እሷ እንዳለች ወይ ፍቅር ምናምን አሁን ላይ የለም በቃ እሱ ትክክለኛ አይደለም እንደሱ ሳይሆን የኔ ሐሳብ የሚመስለኝ መሰባት አሁንም በጣም ተልስጃሮቻሉ እኔ ማስበው ጥሩ አይደል ተማምነው ልጆቻቸውን የሚያሳድጉ እነሱ ባይስማሙ እንኳን ማለት ነው ለልጆቻችን ስንል አብረን እንኑር የሚሉ ትዳሮች አሉ ግን ላይክ ሞሮፍ ብዙ ጊዜ የምንሰማው ችግሮችና ይሄን ያህል ሰው እየተፋታ ነው ከሌ ተፋታ ከሌኮ ከሌ ጋር ተጋብተ ይሄን ያህል ብር ወሰደችበት ምናምን ሁሉ አሁን ይሄንን ነገር ራሱ ያመጣው የምንሰማው ነገር ነው ይሄንን ማስበው አንተ ቁጭ ብለህ የጓደኛህን የቤት ዘመድናም ታሪክ ትሰማለህ እንዲህ ከሆነ ትዳር በምን ተጣሉ ምክንያቱም ስትሰማ በጣም የሚያስቅ ነው ሊተላለፉም ይችሉበት ነው ስለዚህ ሰዎች ኢንቴንሽናሊ ወደ ትዳር ይገባሉ ቀደም እንዳልኳችሁ ማለት ቀደም ስናወራ የነበረበት ኢሹ ላይ እንደርሳለን ይሄ ዘመነ ሞኝና ዘመነ ብልጥ አሁን የደረስንበት ማለት እኛ ራሳችን ብልጥ ነን ሶ ሌላ ሰው ሞኝና ስሜት ሲዛ ስለማትገባ ይሰለቻታል በቃ መኪናው የሚያስጠላል ቤቱ የሚያስጠላል ምናምን ነፃነቷን ትፈልጋለች ያ ነገር ይመጣል ይመስለኛል ይሄ አሁን ከትዳር በፊት ሀብታችን ሀብትሽ ሀብቴ አይደለም ከትዳር በፊት አረ ከዛ በኋላ የፈራ ነው በጋራ ይሁን ምናምን ብለሽ ሴት ለምታደርጊበት ምክንያት የመጣበት ነው እኔ ለማየት የምፈልገው ሰዎች ስጋት ውስጥ ናቸው ሁልጊዜ ምስራቅም እንዳለችው ምንድነው ሰዎች ይጋባሉ ከዛ በሰላም ይኖራሉ ቀጥ ያለ መስመር ያልቃል ማለት አይደለም ሲጀመርም ሪሌሽንሺፕ ውስጥ ማለት ነው ሰዎች የሚገቡት የሆነ ነገር አገኛለሁ ብለው ነው ወይ ፍቅር አገኛለሁ ብለው ይቀርባሉ አይደል ህይወቴን ከዚህ ሰው ጋር በቀጥለው ምን እምነት ጋር ሲደርሱ ነው ወደዛ ነገር መጨረሻ ሰው ላይ የሚደርሰው አው ወደዛ ሌቭል ላይ የሚደርሰው ግን ከልምድ አሁን ህጉም እንደዚህ ሆነ ላይክ ውጭ በውጭ ዓለም በተለይ እንደውም ሴሌብሪቲዎቹ ናቸው በዚህ አይነት ነገር ተጠቂ የሆኑት አረ ኢዚ ነው ኖ ግን ኢዚ ነው አንሱ ተደረጉ ያቀሉበት ያኛው ትሬንድ አሁን እኛ ሀገር መጥቶ ዶሚኔት ያደረገን ነው አሁን ደግሞ ሰዎች ይፈራሉ በቃ ወዳይ ነው መታገባይ ምናምን ሰዎችን አሁን ባለሽ ስሜት እንድትለካቸው ወይ ማመንና አለማመን አይመስለኝም የምትሰሚው ነገር ፍራስትሬሽን ውስጥ ከተቶሻል ስለዚህ ኢትስ ኦኬ እኔ አሁን ለምሳሌ መሃል ላይ ነው ሆነን እንፈልገው ኢትስ ኦኬ ከእሱ ያፈራቸዋለ እኔ ያፈራውታለ እንግባ ገብሻላ እኔ የራሴ ስሜት አለ ብንለያይ በመሃል ብንለያይ ምንድነው ማስበው አስቀድሞ የነበረው ውል አለ ገብሻላ የመጎዳት መጠን ይቀንሳል ከዘመኑ አንፃር ነበርሽ ባይሆን ደስ ይለኛል ፐርሰናሊ ባይሆን አመኛት ሁሉንም ነገር ብንጨርስ ደስ ይለኛል ግን እንደዛ አይሆንም ግን እሷ እንዳለችው ላይክ ካለ መግባባት በኋላ የሚመጡ መስቀልቅሎች ላይክ ልጅ ይዘሽ ሊሆን ይችላል ወልደሽ ሊሆን ይችላል አረ ሁሉም ሰው ፍርድ ቤት ይሯሯጣል ይሄን ያህል ይገባኛል የተደበቀ ሀብት ካለው ይጣራልኝ ምናምን አይነት ኬዝ ውስጥ እንገባለን ስለዚህ እኔ መተማመንና መዋደዱ ካለ ገባሻ ኢትስ ኦኬ ጥሩ ነው ግን ደሞ ዘመኑን መስለን ራሳችንን ካደጋ ብናድነው ምንም ችግር የለውም ኖ እኔ ለምሳሌ አንደኛ መጀመሪያ ሲጋቡ እንደሚፈርስ ወይም የሆነ ቀን ይሄ ነገር ይፈርሳል ብለው አስተ እንደሚፈጠር ማሰብ ወይ ዝም ብለው ጨርሰው ሐሳቤ እኔ በጣም ሴንሲቲቭ ነኝ እንደዚህ ይመስለኛል ማለት እንደሚፈርስ ያሰቡ መግባት ለኔ በጣም ፖይዝን ነው ቢቀርስ ምንድነው ልዙም ያደርጉት የመጨረሻው ማለት አሁን እስቲ አሁን የሆነ ቀን ስናወራት እዚላችሁ ቀን ሻይ ስንጠጣ ለማግባት ምናምን ይያልን ያወራንበት እዚላችሁ ያንን እዛ ኤክስትሪም ላይ ያልደረሰ ፍቅር ወይም እዛ ኤክስትሪም ላይ ያልደረሰ ሪሌሽንሺፕ ምን ወርዝ ያረጋል ምንም ግን ኖርማሊ ሲቀጥል ቆይ አጫራስኩሽ ሲቀጥል ደግሞ ከገቡ በኋላ የነበራቸው ኢንቲሜሲ የኢሞሽናል አታችመንት የነበራቸው ላይፍ የነበራቸው ልጅ የነበሩት ቤተሰብና የተቀላቀሉት ሰዎች ይዘው ሳያስቀራቸው የነሱ ኢሞሽን ፍቅራቸው ሳያስቀራቸው
አንድ ፔፐር አንድ ወረቀት ወይም ደግሞ የተፈበረኩት ኖሮ የፈጠሩት ይሄ ፊክሽን አይደለም ወክሪ አይደለም ግን እነሱ ፊክሽን ነው የሚለው መሰለሽ ለኔ ለይሙሽ ሐሳብሽ ገብቶኛል አንቺ መተማመንና መግባት ነው የምትፈልጊው መልየት ማስቀደመሽ ማሰባት ፈልጊው ለምን ከሩቱ ጋርም ሳይደርስ ነው የመጀመሪያው ይሄ የዮብ ዘፈን አለ ወረቀት ለያለ ማን ነው ሰው ጋር ውስጥ ይገባ ፋታለ ብሎ አያስብ expect ara gmein no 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 no